በስማአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች እንደምን ከረማችሁ እንደምን ሰነበታችሁ በምህረት በይቅርታ በቸርነት ይጎበኘን ዛሬም እንደ ተላንቱ ሳይገባን እግዚአብሔር ይመስገን ብለን እንድናመሰግነው እድሜ ለንስሐ ይጨምረልን ይችን ቀን ለምስጋና የሰጠን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ቸርነት የድንግል አማላጅነት የመላእክቱ ጥበቃ የቅዱሳኑ ጸሎት ከሁላችን ጋር ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ባለፉት ሁለት ተከታታይ ሳምንታት ንስሐ ግቡ በሚል ርዕስ የጀመርነውን ትምርታችንን ዛሬ እንደ እግዚአብሔር አምላካችን ቅዱስ ፈቃድ ሶስተኛውን ክፍል እንመለከታለን። እግዚአብሔር አምላካችን ላጥባሪያው ለኔም ለቃሉ እንደጅክ ፈተልኝ ለቅዱሳን ልጆቹ ለእናንተም ጥበብ ማስተዋልን አምላካችን ለሁላችን ጸጋውን በረከቱን ያድለን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ባለፈው ሳምንት በክፍል 2 ትምርታችን ላይ ንስሐ ግቡ የሚል ርዕስ አንስተን የመጀመሪያው ሳምንት የተማርናቸውን ትምህርት ነጥቦች ከተመለከትን በኋላ ቀጥለን ያየነው ወይም ደግሞ የጀመርነው ሐሳብ አለ። ወደ ካህናት ቀርበን ንስሐ እንድንገባ ያዘዘ ኢየሱስ ክርስቶስ ነው ብለን ሐሳቡን አንስተን ወደ ካህናት ቀርበን ንስሐ የምንገባበት ምክንያት ምንድነው የሚለውን ስናነሳ ከሳሽ አለብን። ከሳሻችን ዲያብሎስ ነው። በእግዚአብሔር ፊት ይከሰናል። የሚከሰን እኛን ነው። ምስክር ደግሞ የሚያደርገው የሰራነውን ኃጢአት ነው። የሰራነውን ኃጢአት ምስክር አድርጎ እኛን በእግዚአብሔር ፊት ይከሰናል። እግዚአብሔር ደግሞ እውነተኛ ዳኛ ነው። ካህናትን ሰጥቶን ቤተክርስቲያንን ሰጥቶ መምህራንን አዘጋጅቶ ለኛም ደግሞ ንስሐ የምንገባበትን እድል አመቻችቶልን ንስሐ ሳንገባ ብንቀር እግዚአብሔር እውነተኛ ዳኛ ነው። ስለዚህ ሰይጣን እኛን እንዳይከሰን እሱ እኛን የሚከስበትን አጀንዳ እናሳጣው ብለን ተመልክተናል። በራ ዮሐንስ ምዕራፍ 12 ቁጥር 10 ላይም የወንድሞች ከሳሽ ተብሎ እንደተጠራ ከሳሽ መሆኑን ተመልክተናል። ከዛ በመቀጠል ደግሞ ያየነው አይደለም ንስሐ ያልገባንበትን ነገር ይቅርና ንስሐ የገባንበት ነገር እንኳን ቢኖር ሰይጣን ከሳሽ ስለሆነ እኛን ከመክሰስ ወደ ኋላ አይልም። ንስሐ የገባንበትንም ነገር እንኳን ይዞ ይከሰናል ብለን በትንቢተ ዘካርያስ ምዕራፍ 3 ቁጥር 1 ጀምሮ ታላቁን ካህን ኢያሱን በእግዚአብሔር ፊት ስለ ኃጢአቱ ይቅርታ እየጠየቀ ሳለ እንዴት ሊከሰው እንደቀረበና እግዚአብሔር ክሱን ውድቅ አድርጎ ታላቁን ካህን እድፉን ልብስ እንዳወለቀለት ንጹህ ጥምጥምና ንጹህ ልብስ እንዳለበሰው ባጠገውም የእግዚአብሔር መላእክት ቆመው እንደነበረ ተመልክተናል። ዛሬ ደግሞ በክፍል 3 የምንመለከተው እንደ እግዚአብሔር አምላካችን ቅዱስ ፈቃድ ወደ ካህናት ቀርበን ንስሐ እንድንገባ ያዘዘው ኢየሱስ ክርስቶስ ነው ብለን እንመለከታለን። አንዳንድ ሰዎች እኔ ኃጢአቴን ለራሱ ለእግዚአብሔር ነግረዋለሁ ይላሉ። እነዚህ ሰዎች ሞኞች ናቸው። እግዚአብሔር እንኳን የሰራነውን ጨለማን ተገን አድርገን የቤታችንን መጋረጃ ተጋርደን ሰው አየኝ አላየኝ ብለን ምቹ ጊዜ ፈልገን የሰራነውን ኃጢአት ብቻ አይደለም ነገ ምን ልንሰራ እንደምንችል የወደፊቱን ሁሉ እግዚአብሔር ያውቃል። ባኔ ነግረውም እግዚአብሔር ያውቃል። ነገር ግን ወደ ካህናት ሄደን ራሳችንን እንድናሳይ ያዘዘን ራሱ ኢየሱስ ክርስቶስ ነው። እስቲ እንመልከት። በማቴዎስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ የተጻፈውን የመጽሐፍ ቅዱስ ክፍል እንመለከተዋለን። የማቴዎስ ወንጌል ምዕራፍ 8 ቁጥር 1 ጀምሮ እንዲህ ነው የሚለው። ከተራራ በወረደ ጊዜ ብዙ ህዝብ ተከተሉት ይላል። ብዙ ህዝብ የሚለውን እንድታስተውሉልኝ ይፈልጋለሁ። ከተራራ በወረደ ጊዜ ብዙ ህዝብ ተከተሉት። እቺ ብዙ ህዝብ የምትለዋን ቃል እንዳትረሱ። እነሆም ለምጻም ቀርቦ ጌታ ሆይ
ብትወድ ልታነጻኝ ትችላለህ ይላል ሰገደለት ይላል። ሁለተኛው ደግሞ ለምጻም ሰው ሚለውን እንዳትረሱ ሰገደለት እጁንም ዘርግቶ ዳሰሰውና እወዳለው ንጻ አለው። ወዲያውኑ ለምጹ ነጻ ይላል። ይህንን ሰው ከለምጽ ካነጻ በኋላ ኢየሱስ ክርስቶስ ለማንም እንዳትናገር ተጠንቀቅ አለው። አሁንም ሶስተኛው አይለቃ ለማንም እንዳትናገር ሚለውን ቃል አስተውላችሁ እንድትይዙ ፈልጋለሁ። ለማንም እንዳትናገር ተጠንቀቅ፣ ነገር ግን አለ ራስህን ሄደህ ራስህን ለካህን አሳይ፣ ለርሱ ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ አለው ይላል። አሁን ይሄንን የመጽሐፍ ቅዱስ ክፍል ወደ ካህናት ሄደንሳ እንድንገባ ያዘዘው ኢየሱስ ክርስቶስ ነው ብለን የምንጠቅሰው የመጽሐፍ ቅዱስ ጥቅስ መሆኑ ስለሚታወቅ ሌሎች ይሄንን የመጽሐፍ ቅዱስ ክፍል በራሳቸው ሐሳብ ለውጠው ጠምዝዘው ወይም ሌላ ትርጉም ሰጥተው ሰዎች ወደ ካህናት እንዳይሄዱ የሚከለክሉ ብዙዎች ናቸው። እንግዲህ ብለው የሚያስተምሩ ሰዎች አሉ። ይሄ ማለት እኮ ሄደ ካህኑ ጋር ንስሐ ገባ ማለት አይደለም። ኢየሱስ ክርስቶስ ያንን ለምጻም ለማንም እንዳትናገር ተጠንቀቅ ያለው እኔ ከለምጽ በሽታ እንዳዳንኩ ለማንም ሰው አትንገር ማለቱ ነው ብለው ተርጉመው ምንም ከንስሐ ጋር ግንኙነት የሌለው አድርገው የሚተረጉሙ እንዲህ ብለው የሚያስተምሩ አሉ። እስቲ ቃሉን እንደገና እንመልከተው። ከተራራ በወረደ ጊዜ ነው የሚለው። ይሄ ማቴዎስ ወንጌል ምዕራፍ 8 ቁጥር 1 ነው። ከማቴዎስ ወንጌል ምዕራፍ 5 ቁጥር 1 እስከ ማቴዎስ ወንጌል ምዕራፍ 7 መጨረሻ ድረስ ያለው የመጽሐፍ ክፍል የተራራው ስብከት ይባላል። ክርስቶስ በተራራው ላይ ያስተማረው ትምህርት ነው። ከተራራ በወረደ ጊዜ ሲል ምዕራፍ 5ን ምዕራፍ 6ንና ምዕራፍ 7ን በተራራው ላይ አስተምሮ ሲወርድ ለምጻም ሰው አገኘው ይላል። ለምጻም የሚለውን ያዙ ብያቸዋለሁ። እንደገና ደግሞ ብዙ ህዝብ የሚለውን ያዙት ብያቸዋለሁ። ለምጽ ምንድን ነው ስንል በብሉይ ኪዳን ለምጽ የኃጢአት መገለጫ ነው። አንድ ሰው በብሉይ ኪዳን ኃጢአት ሰርቶ ካደረ ወዲያውኑ ለምጽ ይወጣበታል። ኃጢአተኛ መሆኑ ይታወቃል። እንደ ለምጹ አይነት የሚቀጣው ቅጣት አለያም ደግሞ በድንጋይ ተወግሮ ሊገደል ይችላል። ስለዚህ ለምጻም ወደ ክርስቶስ ቀርቦ ስንል ኃጢአተኛ ቀርቦ ማለት ነው። ስለዚህ ለምጽ የኃጢአት መገለጫ ነው። ወደ ክርስቶስ ቀርቦ ልታነጻኝ ትችላለህን አለው። ይህን ጥያቄ ሲጠይቅ ኢየሱስ ክርስቶስን ብዙ ህዝብ ከቦታል። ብዙ ህዝብ የሚለውን ያዙ ብያቸዋለሁ፣ አስተውሉ ብያቸዋለሁ። ይህን ጥያቄ ለምጻሙ ሰው ሲያቀርብ ብዙ ህዝብ ክርስቶስን ከቦታል። ስለዚህ በብዙ ህዝብ ፊት ነው ይሄ ሰው የጠየቀው። ልታነጻኝ ትችላለህን አለው። ትወዳለህን አለ። እወዳለው ንጻ ብሎ ኢየሱስ ክርስቶስ ቃል ተናገረ። በእጁ ዳሰሰው፣ ሰውየው ከለምጽ በሽታው ነጻ ይላል። ተጠንቀቅ ለማንም እንዳትናገር አለው። አሁን ለማንም እንዳትናገር ተጠንቀቅ ያለው እኔ ከለምጽ እንዳዳንኩ ማለቱ አይደለም። ለምን ስንል ይህንን ሰው ከለምጽ ሲያነጻው ብዙ ህዝብ እያየ ነው። ይህ ሁሉ ህዝብ እያየ ለማንም ሰው አትንገር ቢለው ያየው ሰው ሁሉ ከለምጽ እንዳዳነው ምስክር ነው። ሄደውም ለሌሎች ይናገራሉ። እሺ ያየውም ህዝብ አይናገር፣ ይሄም ሰው አይናገር፣ ከዚህ በፊት ለምጽ የወረረው ነው። አሁን ግን ከለምጹ ነጽቷል። ያዩ ሰዎች ለምጻም መሆኑን የሚያውቁ ሰዎች አይተው እኮ እንደነጻ ይረዳሉ። ስለዚህ መንገር አለመንገር የሚለው ከለምጽ ጋር የተገናኘ አይደለም። ለለምጽ ያበቃህን ኃጢአት ላገኘው ሰው አታውራ። ዛሬ ባለማችን ላይ ብዙ ሰዎች ኃጢአታቸውን ላገኙ የሚያወሩ ሰዎች አሉ። ይህንንም ቃል የምትሰሙ ሰዎች ምናልባት ኃጢአታችሁን ለሰው የምታወሩ ከሆነ በጣም ጥንቃቄ ልታደርጉ ይገባል። የሰራነው ኃጢአት ለሌላ ሰው አይነገርም። ሰዎች ከሁለት ነገር የተነሳ ኃጢአታቸውን ለሰው ይናገራሉ። አንዳንዶቹ የሰሩትን ኃጢአት እንደ ጀብድ በመቁጠር እንደ ዝና በመቁጠር እኔ ይህን ሰርቼ ይህን አድርጌ እያሉ ነውር የሆነውን ኃጢአታቸውን እንደ ጀብድ ለባልንጀሮቻቸው የሚያወሩ አሉ። ነውር ነው። ኃጢአት ነውር ስለሆነ ነውር ደግሞ ለማንም አይወራም። ሁለተኛ ኃጢአታቸውን ለሰው የሚናገሩ አንዳንድ ሰዎች ደግሞ ሲጨንቃቸው ብናገረው ይቀለኛል ብለው ጭንቀታቸውን ለማራቅ ኃጢአታቸውን ለሰው የሚያወሩ አሉ። በኃጢአት የተጨነቃችሁም ሰዎች ካላችሁ ለማንም ሰው በመንገር ከጭንቀት ነጻ አትወጡም። ስለዚህ ያንን ኃጢአት ይዛችሁ ወደ ካህኑ በመምጣት ማጥፋታችሁን አምናችሁ ተጸጽታችሁ ለካህኑና ለእግዚአብሔር ብቻ ብትናገሩ ካህኑን ምስክር አድርጋችሁ ሰይጣን የሰራነውን ኃጢአት ምስክር አድርጎ በእግዚአብሔር ፊት እንደሚከሰን እኛ ደግሞ ካህኑን ምስክር አድርገን ኃጢአታችንን በእግዚአብሔር ፊት ልንናዘዝ ይገባል። የዛን ጊዜ ካህኑ ይመክረናል፣ ያስተምረናል፣ ይጸልይልናል። ቀጥሎ ደግሞ ለሰራነው ኃጢአት መንፈሳዊ ቅጣት ይሰጠናል። የዛን ጊዜ ጭንቀቱ ለቆን ይሄዳል። ለሌላ ሰው ግን ኃጢአት አይነገርም። ለምንድን ነው የማይነገረው?
ራሱ ኃጢያትን ለሌላ ሰው ማውራት በራሱ ኃጢያት ነው። ይሄንን ነጥብ እንድትይዙልኝ እንፈልጋለሁ። ዋናው ርዕሴ ወደ ካህን ሄደን ንስሐ እንድንገባ እንድንናዘዝ ያዘዘው ኢየሱስ ክርስቶስ ነው ያልኳችሁ ነው። ያንን ርዕስ አለቀቁ። ነገር ግን ይሄንን ለምጻም ሰው ለማንም እንዳትናገር ሂድና፣ ነገር ግን ሄደ ራስህ ለካህን አሳያለ። ለማንም ሲል ለተርታው ሰው፣ ለማይመለከተው ሰው አትንገር። ሂድና ግን ራስህን ለካህን አሳይ ነው ያለው። ራስህን ሲል መቼም ራስ ማለት ይሄ ነው፣ በቁሙ ጭንቅላትን እንደዚህ ዝቅ ብለ ሂድና ለቄሱ አሳየው ማለት አይደለም። ማንነትን ሳትደብቅ ውስጥህን ግልጽ አድርገ ምንም ነገር ሳትሸፍን ራስህን ገልጠ አሳይ ማለት ነው። እንመለስ። ኃጢአት ለሌላ ሰው መንገር በራሱ ኃጢአት ነው ብያችኋለሁ። እንዴት ነው ኃጢአት የሚሆነው? እኛ ኃጢአት የምንነግረው ሰው ያን የሰራነውን ኃጢአት የማያቅ ሰው ሊሆን ይችላል። ፈጽሞት አርጎት የማያቅ ሰው ሊሆን ይችላል። ኃጢአት ደግሞ የሚሰራባቸው መንገዶች ሶስት ናቸው። እነዛን በሌላ ጊዜ እናያለን። አንደኛው በሐልዮ ነው። ሐለወ ማለት አሰበ ማለት ነው። በሐልዮ በማሰብ ኃጢአት ይሰራል፣ በምኞት ማለት ነው። እንደገና ደግሞ በነቢብ በመናገር ኃጢአት ይሰራል። ሶስተኛው በገቢር በግብር በተግባር ኃጢአት ይፈጸማል። ስለዚህ እኛ ሄደን ኃጢአት የምንነግረው ሰው የሰራነውን ኃጢአት ምናወራለት ሰው ያንን ኃጢአት ሰርቶ የማያቅ ሰው ሊሆን ይችላል። እንዲፈጽሜ እንዲያርጌ ብላ አንዷ ሄዳ የሰራችውን ለባልንጀራዋ ስታወራ፣ ሌላኛው ሄዶ ለባልንጀራው ሳያወራ ያ የሚሰማው አካል አእምሮ ያላሰበውን ያልተመኘውን እንዲያስብ እንዲመኝ እንዲያሰላስል እናደርጓለን። ይሄ መጀመሪያው ነው። ቀጥለን ደግሞ እኛ ኃጢአት የምንነግረው ሰው ባልንጀራችን ነው ብለን ሊሆን ይችላል። ያ ሰው ደግሞ ሌላ ባልንጀራ ይኖረዋል ወይም ሌላ ባልንጀራ ይኖራታል። እኛ የነገርናቸውን ኃጢአት ሄደው ለሌሎች ያወራሉ፣ ሐሜት ውስጥ ይገባሉ። አያችሁ፣ አርፎ የተቀመጠውን ሰው ወረኛ አድርገን እያሰናክልን ነው። በማቴዎስ ወንጌል ምዕራፍ 18 ቁጥር 3 ላይ ከታናናሾቹ አንዱን የሚያሰናክል የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር ቢጣል ይቀለዋል ይላል። ኃጢአትን ነግሮ ሌላን ማሰናክል አይገባም። እንደገና ደግሞ ዛሬ ወዳጄ ነው ብለን የነገርነው ሰው ነገ ጠላት ይሆን እና የነገርነውን ነውርና ኃጢአት ለሌላው እያወራ እኛንም ሌላውንም ሰው ሊፈትነን ሊያሰናክል ይችላል ማለት ነው። ስለዚህ ኃጢአት ለሌላ ሰው አይነገርም። ለዚህ ነው ክርስቶስ ለማንም አትናገር ተጠንቀቅ፣ ነገር ግን ሂድና ራስህን ለካህን ምን በላለው አሳይ። ሙሴም በሕግ እንዳዘዘ መባህን አቅርባለሁ። በብሉይ ኪዳን ስርዓት አንድ ሰው ኃጢአት ሲሰራ ለኃጢአቱ ስርየት ምን ምን ማድረግ እንዳለበት ተጽፏል። ክርስቶስ ደግሞ የመጣው ሕግንና ነቢያትን ሊፈጽም እንጂ ሊሽር አልመጣም። ስለዚህ ወደ ካህናት ሄደን እንድንናዘዝና ራሳችንን እንድናሳይ ያዘዘው ራሱ ኢየሱስ ክርስቶስ ነው። አስተውሉ። ከለምጹ አነጻው ይላል። ልጁ እንዳሰሰ ወዳለው ንጻ አለው። ካነጻ በኋላ በል ከዛሬ ጀምሮ አትበድል፣ ደግም ኃጢአትን አትስራ፣ በሰላም ወደ ቤት ግባ ማለት እየቻለ ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሂድና ራስህን ለካህን ምን በላለው አሳያለው። ለምንድን ነው ራስህን ሄደህ ለካህን አሳያለው የሚል ደግሞ ጥያቄ ቢነሳ ለካህናት የማሰርና የመፍታት ኃጢአትን የመያዝና ኃጢአትን ይቅር የማለት ስልጣን ለካህናት የሰጠው እሱ ራሱ ነው። ይህን ደግሞ በማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ የተጻፈውን ቃል እንመለከታለን። የማቴዎስ ወንጌል ምዕራፍ 16 ቁጥር 19ን ስናነብ ምንድን ነው የሚለው? የመንግሥተ ሰማያትን መክፈቻ ሰጥሃለሁ፣ በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማይ ደግሞ የተፈታ ይሆናል ብሎታል። ይህንን ቃል የተናገረው ኢየሱስ ክርስቶስ ነው። ቃሉን ደግሞ የተናገረው ለቅዱስ ጴጥሮስ ነው። በፊልጶስ ቂሳርያ አምላክ ወልደ አምላክ መሆኑን አምኖ ከመሰከረ በኋላ ኢየሱስ ክርስቶስ ቅዱስ ጴጥሮስን ሸልሞታል። ከሸለመው ሽልማት መካከል አንዱ የመንግሥተ ሰማያትን መክፈቻ እሰጥሃለሁ፣ የክህነትን ስልጣን ወደ መንግሥተ ሰማያት የምታስገባበት ለእግዚአብሔር መንግሥት የሚገባቸውን ተምረው ንስሐ ገብተው እንደ ቃል የሚኖሩትን ናዝህ አስተምረህ ከኃጢአት እስራት ፈተ ወደ መንግሥተ ሰማያት የምታስገባበት ለመንግሥቱ ያልተገቡትን እንደ ቃሉ ያልኖሩትን ደግሞ ከመንግሥተ ሰማያት የምትለይበት ስልጣን ሰጥቻለሁ። በምድር የምትፈታው በሰማይ የተፈታ ነው፣ በምድር የምታስረው በሰማይ የታሰረ ነው የሚል ስልጣን ለቅዱስ ጴጥሮስ ሰጥቶታል። ይሄ ደግሞ ለቅዱስ ጴጥሮስ ብቻ የተሰጠ ስልጣን አይደለም። ቅዱስ ጴጥሮስ ሊቀ ሐዋርያት ነው፣ የሐዋርያት አለቃ ነው። በእሱ አማካኝነት ለሐዋርያቱ ቀጥሎም ደግሞ እስከ ዓለም መጨረሻ ለሚነሱ ለእግዚአብሔር ልጆች ሐዋርያዊት ስርዓትን ይዛ ለምትከተል ቤተ ክርስቲያን በስሯ ላሉ አገልጋዮቿ የተሰጠ ስልጣን ነው። አንዳንድ ሰዎች አይ
ይሄ ለጴጥሮስ ብቻ ነው የተሰጠው ለማንም አልተሰጠም የሚሉን ደግሞ አንዳንድ ሰዎች አሉ። እነዚህ ሰዎች የማቴዎስ ወንጌል ምዕራፍ 16 ቁጥር 19ን ብቻ ያነበቡ ናቸው። እዚሁ የማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ደግሞ የተጻፈውን ቃል ተመልከቱ። የማቴዎስ ወንጌል ምዕራፍ 18 ቁጥር 18ን ስናነብ ለ12ቱም ደቀ መዛሙርት ይሄን ስልጣን እንደሰጣቸው እናያለን። ምንድን ነው የሚለው? እውነት እውነት እላችኋለሁ ይላል። እውነት ማን ነው ብለን መጻሕፍትን ስንመረምር ስናጠና እውነት እግዚአብሔር ነው። ስለዚህ እውነት እላችኋለሁ ብሎ በራሱ ቃል እየገባ ነው፣ በራሱ እየማለ ነው ማለት ነው። እውነት እላችኋለሁ በምድር የምትፈቱት በሰማይ የተፈታ ነው፣ በምድር የምታስሩት በሰማይ የታሰረ ነው ብሎ የማሰርና የመፍታት ስልጣን ለሐዋርያቱ ወይም ለካህናቱ በእነሱ እግር ለተተኩት እስከ ዓለም መጨረሻ ለሚነሱት ስልጣን ሰጥቷል። ስለዚህ በኃጢአት የታሰረ ሰው ወደ ካህናት ቀርቦ ኃጢአቱን ተናዞ የሚገባውን መንፈሳዊ ቅጣት ከተቀበለ በኋላ ካህኑ ማእሰረ ኃጢአት እግዚአብሔር ይፍታ፣ ከሰራኸው ኃጢአት ነፃ ያውጣ፣ ከኃጢአት እስራት ይፍታ ብሎ ኑዛዜ ሲሰጥ ከክርስቶስ በተሰጠ ቃል ኪዳን ኃጢአተኛው ከኃጢአት እስራት ይፈታል። ቃል ኪዳኑን የሰጠ እሱ ነው። ዓለምና መላዋ ጸንታ ብትኖረው በእግዚአብሔር ቃል ኪዳን ነው። እንግዲህ ተመልከቱ፣ በምድር የምትፈታው በሰማይ የተፈታ ነው ብሎ ለጴጥሮስ እንደሰጠው ሁሉ እንደገና በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ እውነት እውነት እላችኋለሁ በምድር የምትፈቱት በሰማይ የተፈታ ነው፣ በምድር ደግሞ የምታስሩት በሰማይ የታሰረ ነው ብሎ የማሰርና የመፍታትን ስልጣን ለቅዱሳን ሐዋርያቱ ኢየሱስ ክርስቶስ ሰጥቷል። ይሄ ቃል ኪዳን ነው የሚሰራው። ዓለምና መላዋ የሚታየውንም የማይታየውንም ዓለም ቀንና ሌሊትን፣ ብርሃንንና ጨለማን፣ ክረምትንና በጋን ሁሉን ነገር የሚያፈራርቀው እግዚአብሔር በቃል ኪዳኑ ነው። ለካህናቱም ደግሞ የማሰርና የመፍታት ስልጣን ሰጥቷቸዋል። እውነት እውነት እላችኋለሁ ብሎ በራሱ ምሎ። ስለዚህ ይሄ የማሰር የመፍታት ስልጣን ስለተሰጠ ወደ ካህናት ሄደው ሰዎች ከኃጢአት እስራት እንዲፈቱ ያዘዘ ኢየሱስ ክርስቶስ ነው። በቃል የሰጠውን ትእዛዝ በምሳሌ እንዲፈጽሙት ደግሞ ሲያደርግ እንመለከታለን። ይህን የምናገኘው የት ነው? የማቴዎስ ወንጌል ምዕራፍ 21 ቁጥር 2 ጀምሮ የተጻፈውን የመጽሐፍ ቅዱስ ክፍል ተመልከቱ። የማቴዎስ ወንጌል ምዕራፍ 21 ቁጥር 2 ጀምሮ ምንድን ነው የሚለው? እንዲህም አላቸው ይላል፣ ከደቀ መዛሙርቱ መካከል ሁለቱን ጠራ። በፊታችሁ ወዳለች መንደር ሂዱ፣ በዚያ ጊዜ አህያ ከነውርንጫይቱ ታስራ ታገኛላችሁ። የሚጠይቃችሁ ፈታችሁ አምጡልኝ፣ የሚጠይቃችሁ ማንም ቢኖር ለጌታ ያስፈልጉታል በሉ ብሎ ላካቸው ይላል። እነሱም ወደ መንደር ወረዱ፣ አህያ ከነውርንጫይቱ አገኙ። ፈተውም ሲያመጡ ተጠየቁ። ለጌታ ያስፈልጉታል ብለው ወደ ጌታ ይዘው መጡ። በአህይቱና በውርንጫይቱ ላይ ደግሞ ጉዝጓዝ ጎዘጎዙ። ኢየሱስ ክርስቶስ በአህይቱም በውርንጫይቱም ተቀምጦ ወደ ቤተ መቅደስ ገባ ይላል። አሁን እዚህ ላይ ምንድን ነው? ታስራ ታገኛላችሁ፣ አህይቱን ከነውርንጫይቱ ፈታችሁ አምጡልኝ፣ የሚጠይቃችሁ ካለ ለጌታ ያስፈልጉታል በሉ አለ። ይሄ የታሰረውን ከእስራት እንዲፈቱ በምሳሌ ሲያስተምር ነው። መጀመሪያ በቃል ተናግሯል። ለቅዱስ ጴጥሮስ የምትፈታው የተፈታ ነው፣ የምታስረው የታሰረ ነው ብሎ በቃሉ ይህን ስልጣን እንደሰጠ አረጋግጧል። እንደገና ለ12ቱም በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ የምትፈቱት የተፈታ ነው፣ የምታስሩት የታሰረ ነው ብሎ ነግሯል። አሁን ደግሞ ከነሱ መካከል ሁለቱን ጠራና ፍቱና አምጡልኝ አለ። የካህናት ድርሻ አህያይቱና ውርንጫይቱ፣ የአዳምና የልጆቹ፣ የታሰሩባቸው መንደሮች ደግሞ የዓለም፣ ሐዋርያቱ የካህናት ምሳሌዎች ናቸው። ስለዚህ ካህናት ዛሬም በኃጢአት እስራት የታሰሩትን በወንጌል ቃል እየፈቱ ከኃጢአት እስራት ነፃ እያወጡ ወደ ክርስቶስ ነው ማቅረብ ያለባቸው። ፈታችሁ አምጡልኝ አለ እንጂ ፍቱና እናንተ ውሰዱ አላለም። ዛሬ አንዳንድ እረኛንን ባዮች አሉ በምድራችን ላይ። እረኛ ሳይሆኑ ራሳቸውን እረኛ አድርገው ይሾሙ፣ ካህን ሳይሆኑ ራሳቸውን ካህናት አድርገው ይሾሙ፣ ነቢያት ሳይሆኑ ራሳቸውን ነቢይ አድርገው ይሾሙ፣ የእግዚአብሔርን ሕዝብ የእግዚአብሔርን መንጋ ለራሳቸው የሚያደርጉ አሉ። ኢየሱስ ክርስቶስ ግን ያለው ፍቱና አምጡልኝ ነው ያለው። ስለዚህ ካህናት በኃጢአት የወደቁትን ከኃጢአት እያነሱ እየናዘዙ እያስተማሩ ከኃጢአት እስራት እየፈቱ ወደ ክርስቶስ ማቅረብ ነው። እነዛ የተፈቱትን አህያይቱና ውርንጫይቱ ሲመጡ ልብስ አልብሰው
ክርስቶስ በላያቸው ተቀመጠ ይላል። ስለዚህ እኛም ከኃጢአት በኃጢአት ምክንያት ከጸጋ እግዚአብሔር የተራቆትን ንስሐ ገብተን ወደ እሱ ስንቀርብ ጸጋ እንለብሳለን። እሱም በእኛ ልብ ዙፋን ላይ ይከብራል። እኛም በመቅደሱ ከእሱ ጋር እንኖራለን። ስለዚህ ይህንን ምሳሌ ፈታችሁ አምጡልኝ ብሎ በቃል የፈታችሁት የተፈታ ነው፣ ያሰራችሁት የታሰረ ነው ያለውን በምሳሌ እንዲፈጽሙት ራሱ ኢየሱስ ክርስቶስ ሲያዝ እንመለከታለን። ይህን ደግሞ በምሳሌ ፈታችሁ አምጡልኝ ያለ አምላክ ምሳሌውን ደግሞ አማናዊ ሲያደርገው እንመለከታለን። የዮሐንስ ወንጌል ምዕራፍ 11 ቁጥር 44 ላይ የተጻፈውን ቃል ተመልከቱ። የዮሐንስ ወንጌል ምዕራፍ 11 ቁጥር 44 ላይ እንዲህ የሚል ቃል ተጽፎ እናገኛለን። በዚህ መጽሐፍ ውስጥ የታሪኩ ባለቤት አላዛር ነው። አላዛር ሞተ። እህቱ ማርያም ከተቀበረ 4 ቀን ሆኖታል፣ ይሸታልና ወደ መቃብሩ አትጠጋ አለችው። እሱ ግን የአላዛር ሽታ፣ የአላዛር መጥፎ ጠረን አላራቀውም። ክብር ለሱ ይሁን፣ አምላካችን ስሙ የተመሰገነ ይሁን። አሁን ተመልከቱ፣ ማርያም ይሸታል አትጠጋ ነው ያለችው። የአላዛር ሽታ ክርስቶስን አላራቀውም። ዛሬም ኢየሱስ ክርስቶስ አምላካችን ኃጢአትን ይጠላል እንጂ ኃጢአተኛን አይጠላም። ዛሬ በኃጢአት ውስጥ የወደቅን የተጎሳቆልን ከኃጢአት ሸክም የተነሳ ቀና ማለት ያቃትን ተስፋ የቆረጥን በእንባ ውስጥ በሐዘን ውስጥ በችግር ውስጥ ያለን ሰዎች ካለን እግዚአብሔር እኛን አይጠላንም። የሚጠላው ምንሰራውን ኃጢአት እንጂ እሱ ኃጢአት እኛን ጠልቶ አያውቅም። እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔ ደግሞ አሳርፋችኋለሁ ብሎ ሊያሳርፈን እጆቹን በፍቅር ዘርግቶ ወደ እኔ ኑ እያለ ነው የሚጠራው። ይህን ብቻ አይደለም፣ እኔ ኃጢአተኞችን ለንስሐ ላበቃ መጣው እንጂ ጻድቃንን ልጠራ አልመጣውም ብሎ ኃጢአተኛን በንስሐ ወደ ራሱ ሊያቀርብ የመጣ አምላክ እንደሆነ ነው የምንመለከተው። ስለዚህ የአላዛር ሽታ አላራቀውም። ዛሬም የእኛ ኃጢአት እሱን ከእኛ አያርቀውም። እኛ ከኃጢአት ነፃ ለመውጣት ንስሐ ለመግባት አምነን ወደ እሱ መቅረብ አለብን። ተመልከቱ የዮሐንስ ወንጌል ምዕራፍ 11 ቁጥር 44 ላይ ወደ መቃብሩ ከሄደ በኋላ አላዛር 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 ብሎ ከሞት አላዛርን ጠራው። የሸተተው የአራት ቀን ሬሳ አላዛር ከእንቅልፍ እንደሚነቃ ከሞት ነቃ፣ ከሞት ተነሳ። ከመቃብር ሲወጣ ግን በመግነዝ እንደታሰረ ሆኖ ነበረ ይላል። ደቀ መዛሙርቱንም ፍቱትና ይሂድ አለ ነው የሚለው። ፍቱትና ይሂድ። አሁን ተመልከቱ አላዛር ብሎ የሸተተውን የአራት ቀን ሬሳ የሞተውን አላዛርን ስሙን ጠርቶ ከሞት ያነሳ አምላክ አንተ መግነዝ ኤፍታህ፣ አንተ መግነዝ ተፈታ፣ አንተ መግነዝ አንተ መቃብር ተከፈት ብሎ በቃሉ ቢናገር መቃብሩም ይከፈታል፣ መግነዙም ይፈታል። ነገር ግን የምትፈቱት የተፈታ ነው፣ የምታስሩት የታሰረ ነው የሚል ስልጣን ለሐዋርያቱ ስለሰጣቸው ከሞት ካስነሳው በኋላ አሁንም በቃሉ ተናግሮ መግነዙን መፍታት እየቻለ ፍቱትና ይሂድ ይላል። ዮሐንስ ወንጌል ምዕራፍ 11 ቁጥር 44 ላይ ፍቱትና ይሂድ። ስለዚህ አላዛርን ፈቱት፣ አላዛርም ተመላለሰ ይላል። ዛሬም በኃጢአት እስራት የተያዝነው በጽድቅ እንድንመላለስ ካህናት የማሰር የመፍታት ስልጣን ተሰጥቷቸዋል። ስለዚህ ወደ ካህናት ሂዱ ብሎ ትእዛዝ የሰጠ ኢየሱስ ክርስቶስ ነው እያልኳችሁ ነው። ለዚህ አሁንም ማስረጃ አድርገን የምንመለከተው የሉቃስ ወንጌል ምዕራፍ 17 ቁጥር 14 ጀምሮ የሉቃስ ወንጌል ምዕራፍ 17 ቁጥር 14ን ስናነብ እንዲህ የሚል ቃል እናገኛለን። ምንድን ነው ቃሉ የሚለው? ኢየሱስ ክርስቶስ ወደ አንድ መንደር ሲገባ 10 ለምጻሞች ወደ ክርስቶስ መጥተው እባክህን መምህር ሆይ ከለምጻችን አንጻን ብለው ለመኑት ይላል። እሱም ሄዳችሁ ራሳችሁን ለካህን አሳዩ አላቸው ይላል። የማቴዎስ ወንጌል ምዕራፍ 8 ላይ አንድ ግለሰብ ነው። አሁን ደግሞ የሉቃስ ወንጌል ምዕራፍ 17 ቁጥር 14ን ስንመለከት 10 ለምጻሞችን ኢየሱስ ክርስቶስ ወደ ካህን ሂዱና ራሳችሁን ለካህን አሳዩ አላቸው። የመጀመሪያው እወዳለሁ ንጻ ብሎ አንጽቶ ነው ሂድ ያለው። እነዚህን ደግሞ ሂዱ ወደ ካህኑ ብሎ ነው የላካቸው። ራሳችሁን ለካህን አሳዩ አላቸው። ሄደው ካህኑ ጋር ደርሰው ከለምጻቸው ከነጹ በኋላ 9 ወደ ቤታቸው ሲሄዱ አንዱ ለምስጋና ተመልሶ መጣ። መምህር ሆይ ብሎ ምስጋና አቀረበ። ኢየሱስ ክርስቶስም ከለምጽ የነጹት 10 አልነበሩምን? 9 የት አሉ? አንዱ ብቻ ነው ለምስጋና የመጣው። እዚህ ጋም የምንረዳው እነዚህ ሰዎች ለምጻሞች ናቸው፣ ነገር ግን ሂዱና ራሳችሁን ለካህን አሳዩ ብሎ ወደ ካህን ኢየሱስ ክርስቶስ እንደላካቸው እንረዳለን። ስለዚህ ከኃጢአት ነፃ ለመውጣት ወደ ካህናት መቅረብ ይገባል። ወደ ካህናት ደግሞ ቀርበን እንድንናዘዝ ያዘዘን ክርስቶስ ነው ብለናል። ይሄ ብቻ አይደለም። የዮሐንስ ወንጌል ምዕራፍ 20
ቁጥር 21 ጀምሮ እንዲላል የዮሐንስ ወንጌል ምዕራፍ 20 ቁጥር 21 ጀምሮ ኢየሱስም ዳግመኛ ለሐዋርያቱ ነው ሰላም ለእናንተ ይሁን አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው ይላል። እሱ በአባቱ ፈቃድ በራሱ ፈቃድ በመንፈስ ቅዱስ ፈቃድ ወደዚህ ዓለም መጥቶ አድኖናል። እኔን አብ እንደላከኝ እኔ ደግሞ እናንተን እልካችኋለሁ። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቅርላችኋል። ኃጢአታቸውን ያዛችሁባቸው ደግሞ ኃጢአታቸው ይያዝባችኋል። ኃጢአታቸውን ይቅር ያላችኋቸው ሁሉ ኃጢአታቸው ይቅር ይባላላችኋል። ኃጢአታቸውን ያዛችሁባቸው ደግሞ ኃጢአታቸው ይያዝባችኋል ብሎ ኃጢአትን ይቅር የማለት እግዚአብሔር ከሰራው ኃጢአት ነፃ ያውጣ እግዚአብሔር ነፃ ያውጣሽ ማእሰራ ኃጢአት እግዚአብሔር ይፍታ ብሎ ከኃጢአት እስራት የመፍታት ስልጣንን ለካህናት የሰጠ ኢየሱስ ክርስቶስ ነው። አስተውሉ፣ በብሉይ ኪዳን በጣም ብዙ ጥቅሶች መጥቀስ ይቻል ነበር፣ ግን ተውልዱ ጠያቂ ነው። ከአዲስ ኪዳን ይላል ይሄው እስካሁን ያየናቸው አብዛኛዎቹ ጥቅሶች የአዲስ ኪዳን ጥቅሶች ናቸው። ስለዚህ ወደ ካህናት ቀርበን ንስሐ እንድንገባ እንድንናዘዝ ያዘዘን ኢየሱስ ክርስቶስ ነው። አንዳንዶቹ ይሄ የተባለው ለሐዋርያት ነው ሐዋርያት ዛሬ የሉም የሚሉን ሰዎች አሉ። እነዚህ ሰዎች ደግሞ ሐዋርያት ካለፉ በኋላ ክርስትና አልቀጠለም፣ ወንጌል አልተስፋፋም፣ እግዚአብሔር በሐዋርያት ዘመን ብቻ ነው የሚሰራው፣ አሁን ሥራ አቁሟል የሚሉ ይመስላሉ። ሐዋርያት በእነሱ እግር ተክተው ነው ያለፉት፣ ሾመው ነው ያለፉት። የሐዋርያትን አሰረ ፍኖት የተከተሉ ሁሉ እስከዛሬ ድረስ አሉ። ለምሳሌ ቅድስት ቤተክርስቲያናችን ዓለም አቀፋዊት ናት፣ ሐዋርያዊት ናት ምንለው ከሐዋርያት የተያያዘው ስልጣን ይዛ ስለምትኖር ነው። ለሐዋርያት ኢየሱስ ክርስቶስ የገባላቸውን ቃል እንመልከት። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ጀምሮ የማቴዎስ ወንጌል ምዕራፍ 28 ቁጥር 19ን ስናነብ ምንድን ነው የሚለው? እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርቴ አድርጓቸው እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። አያችሁ፣ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ሁልጊዜ እግዚአብሔር ከካህናቱ ጋር አለ። በሐዋርያት እግር ከተተኩት የሐዋርያትን ፍኖት ከተከተሉት ጋር ሁልጊዜ እስከ ዓለም ዛሬ ቅዱስ ጴጥሮስ የለም በአካል ከኛ ጋር። ዛሬ ሐዋርያት የሉም። ዛሬ 72ቱ አርድእት በአካል ከኛ ጋር የሉም፣ ያሉት በመንፈስ ነው። ግን በእነሱ እግር የተሾሙ ከተተኩት ጋር ሁሉ እግዚአብሔር አለ። እነሆ እስከ ዓለም መጨረሻ ድረስ እኔ ከእናንተ ጋር ነኝ ብሎ ከሐዋርያት ጋር በእነሱ እግር ከተተኩ ጋር ዛሬ ከእኛ ጋር እኛም ብናልፍ ከእኛ በኋላ ከሚመጡት ጋር አብሮ እንዳለ ይሄን እንረዳለን። እንግዲህ ክርስቶስ ወደ ካህናት መሄድ እንደሚገባ መናዘዝ እንደሚገባ ያዘዘን ትእዛዝ መመሪያ የሰጠው እሱ ነው ብለናል። ከሱም በኋላ የተነሱ ሐዋርያት ይሄንን ሲያስተምሩ ይሄን ሲናገሩ ኖረዋል። ለዛሬ የምናየው የመጨረሻው ጥቅሳችን በያዕቆብ መልእክት ምዕራፍ 5 ቁጥር 14 ጀምሮ የተጻፈውን የመጽሐፍ ቅዱስ ክፍል እንመለከታለን። የያዕቆብ መልእክት ምዕራፍ 5 ቁጥር 14 ላይ እንዲህ ነው የሚለው፣ ከናንተ የታመመ ማንም ቢኖር ይላል። ከናንተ የታመመ ማንም ቢኖር፣ አሁን እዚህ ጋር ከናንተ የታመመ ሲል ህመም የሚለውን በሁለት ነው የምንመለከተው። የስጋ ህመም አለ፣ የነፍስ ህመም አለ። ስለዚህ ከናንተ የታመመ ሲል በነፍሱ የታመመ በስጋውም የታመመ ማለት። የነፍስ ህመሙ ኃጢአት ነው፣ የስጋ ህመም ደግሞ በሽታ ነው፣ ደዌ ነው። ስለዚህ ከናንተ የታመመ ማንም ቢኖር የቤተ ክርስቲያንን ቀሳውስት ወደሱ ይጥራ ይላል። አያችሁ፣ በስጋውም ይታመም በነብሱም ይታመም የቤተ ክርስቲያንን ቀሳውስት ወደሱ ይጥራ። በ66ቱ መጽሐፍ ቅዱስ ላይ የቤተ ክርስቲያንን ሽማግሌ ብለው ቀይረውታል። ቀሳውስት የሚለውን ሽማግሌም ቢል የቤተ ክርስቲያን ሽማግሌ የተባሉት ካህናት ናቸው። ምናልባት ወይም በሰበካ ጉባኤ የተመረጡ በእድሜ የሸመገሉ ምዕመናኑን ማለት አይደለም። ያን እንዳልሆነ ደግሞ የሚቀጥለው ቃል ይነግረናል። የቤተ ክርስቲያንን ሽማግሌም ካለ ሽማግሌዎች ቀሳውስት ናቸው። ስለዚህ የቤተ ክርስቲያንን ቀሳውስት ወደ እርሱ ይጥራ። በጌታም ስም እነሱ ዘይት ቀብተው ይጸልዩለታል። አሁን በጌታ ስም ዘይት ቀብተው ሲል ቅባ ቅዱሱን ቀብቶ የሚጸልየው ሽማግሌ በእድሜ የሸመገለው ወይም ሰበካ ጉባኤ የሆነው ሳይሆን ካህኑ ነው ማለት ነው። ስለዚህ በእድሜ የሸመገለ
ለማለት ሳይሆን ክህነትን ማይረግን የማይረግን ትልቅነት ለመግለጥ ነው። ቤተክርስቲያን እንቀሳውስ ወደሱ ይጥራ። በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድዊን ያድናልና ጌታም ያስነሳዋል አለ። አሁን ተመለከቱ። የእምነትም ጸሎት ድዊን ያድናል አለ። ድዊ የሚለው ቃል የሚያመለክተው የሥጋ ደዌ ነው፣ የነፍስን አይደለም። የሥጋ ደዌ ነው። ስለዚህ የእምነትም ጸሎት ድዊን ያድናል አለና ጌታም ያስነሳዋል አለ። ታሞ በደዌ ተይዞ አልጋ ላይ ተኝቶ ከሆነ ካህናቱ ይጸልዩለት፣ ቅባ ቅዱስ ይቀቡት። ከዛ በኋላ ደግሞ ጌታ ያስነሳዋል አለ። ካህኑ ይጸልያል፣ ፈዋሽና አዳኝ ደግሞ ማን ነው? እግዚአብሔር ነው ማለት ነው። ጌታም ያስነሳዋል ነው ያለው። ካህኑ ይጸልያል፣ ቅባ ቅዱስ ይቀባል፣ የእምነት ጸሎት ድዊን ያድናል። የሚያድን የሚያስነሳው ግን ጌታም ያስነሳዋል አለ። ኃጢአትም ሰርቶ ከሆነ ኃጢአቱ ይሰረይለታል ይላል። ተመልከቱ እንግዲህ የኃጢአት ስርየት ለማግኘት ካህናት ያስፈልጋሉ ማለት ነው። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን እንቀሳውስት ወደ እሱ ይጥራ፣ እነርሱም በጌታ ስም ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድዊን ያድናል፣ ጌታም ያስነሳዋል። ኃጢአትም ሰርቶ ከሆነ ኃጢአቱ ይሰረይለታል ይላል። ንስሐ ግቡ ማለት የኃጢአት ስርየት አግኙ ማለት ነው። የኃጢአት ስርየት ደግሞ ለማግኘት ወደ ካህናት መቅረብ ይገባል። ወደ ካህናት ደግሞ እንድንቀርብ ያዘዘን ኢየሱስ ክርስቶስ ነው። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ዛሬ ክፍል ሶስትን ነው የተመለከትነው። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ደግሞ በሚቀጥለው ሳምንት ክፍል አራትን እንመለከታለን። ወስብሐት ለእግዚአብሔር። ይቆየን።